تجمرو اسكي اللمد تودو لبسكي غزا
ነፍስ ሁሉ መስዋዕት ቀርቦ የሚያንሰው የህይወት ቤዛ ያለሱ አለሱ ሰው መሆን አለሱ እምነት ኪታብ መቅራት ከሙታን ዜና መዋዕል በድን ተሆኖ መጠራት እስኪሆን እስኪሆን የተሆነለት ይሄ የውበት መልካ መሐመድ ልቡ እንዴት ነው ንገረኛ አንተ መላይካ ሉክ just look don't ask him anything ብዙ ልብ አንጠልጣይ አይቻለሁ ነገር ግን እንደርሱ ያለ ማንም የሁለቱን ዓለም ልብ የሰረቀ የለም መለኮታዊ መገለጥ ልብሱ ነው ከቶ ያወልቀው ፍጥረት በሙሉ ደርቦ ነፍስየውን እንዲሞቀው ግንባሩ ዘለዓለም አብሪ ምልጃው ለሁሉም ይበቃ ግራጫ ሰማይ ገፋፊ አይኖቹ የካዕባ መቃ ያለ ሂጃብ ተገለጠ የውበት አክሊሉን ደፍቶ የሰማዩን ቤት ከፈተው የአላህ ኑር ተገለጠለት ለስንቱ መለክ ያቃተው ተመልከተው ተመልከተው ሙሽራውን ስማው ይሄን ኸበር አይደለም የምድር ብቃይ ሰማይ ቤት ለሱ ሲሸበር የዩሱፍ ቁንጅና ከቱ የኢሳስ ትንፋስ ቢሻረው በሙሳ የብርሃን በትር ጅምር ጭርሱን የሚሰራው ሉክ just look don't ask me anything come see ይላሉ اللهم صل على محمد وعلى ال سيدنا محمد كلب እናመሰግናለን ገጣሚ ሰይድን مولاي